በባስኪ ወረዳ የላስካ የመጀመሪያ ደረጃ ሆስፒታል ከተቋቋመ ከ2008 ዓ.ም አንስቶ በተለያዩ የህክምና ዘርፎች ከ200 ሺህ ለሚበልጡ ለልዩ ወረዳውና አጎራባች ወረዳ የህብረተሰብ ክፍሎች አገልግሎት እየሰጠ ይገኛል። በተለይም በእናቶችና ህፃናት ህክምና ላይ ትኩረት በማድረግ ለእናቶች ከቅድመ ወሊድ ክትትልና ከወሊድ በኋላም ባሉ ሂደቶች ላይ ይበል የሚያሰኝ አገልግሎት ተደራሽ እያደረገ እንደሚገኝ ተገልጿል። አንድ እናት ክትትል ጀምራ 8 ጊዜ መጣ ክትትሏን ማድረግ እንዳለባት ከዛ ሁሉ ምሰራ ስራዎች እና ስለ አመጋገብ ስለ ወባ መከላከያ መንገዶች ስለ በርግዝና ጊዜ የሚከሰቱ አደገኛ ምልክቶች አሉ። ስለ እነሱ እናቶችን ግንዛቤ ሰጠን። ያው ክትትሉን በስርዓት ጨርሳሉ። ክትትላቸውን ሲጨርሱ ደግሞ መውለጃ ጊዜያቸው ሲደርስ ወደዚህ መጥተው እዚህ ደግሞ የወሊድ አገልግሎት ያገኛሉ ማለት ነው። ድንገተኛ የወሊድ ችግር ያለባቸው እናቶች የችግር ያለባቸው እናቶች ድንገተኛ ከደረግበት ክፍልና ድንገተኛ ሌላ ከውስጥ ደዌ ተያያዥ የሆኑ የትርፍ አንጀት የአንጀት ኢንተስታይናል ኦብስትራክሽን የምንለው የተለያየ አይነት ያላቸው እንደገና የተለያዩ አደጋ ምናምን ተከስቶ የሚመጡ ሰዎች የሚሰሩበት እና የዚህ ኦፕራሲዮን ክፍል አገልግሎት ዘርፈ ብዙ ጥቅም አለው። በሆስፒታሉ አገልግሎት ያገኙ እናቶች በበኩላቸው በሚደረግላቸው እንክብካቤና በተሰጣቸው አገልግሎት መደሰታቸውን ተናግረዋል። ስኞለት ልክ 9 ሰዓት አካባቢ ተሸንፌ ጤና ጣቢያ ባህርኩኝ። ከዛም አመጣጡ በአንገቷ እንዲሆና መጣ ልወልድ አልቻልኩም። ከዛም በሪፈር ሞድ ላይ ላኩኝ። እዚህ መጥቼ የግድ ህይወት ያልፍ ነበረ። ተረባርቦ ተራርጦ ነው ህይወቴን ያተረፈ። አንከባክቦኛል። ትክክለኛ ክትትል አድርጌ እዚህ ሆስፒታል ወለድኩት። ቴንታን በጣም እች ጭንቀት በረያይ ገልኝ። ሳላስበው ነበር ምጥ ያስጨነቀኝ። ትላንትና ወደ ሆስፒታሉ ከገባው ማለትም ከአራት ሰዓት ጀምሮ አሁን በሰላም እስከተገላገልኩበት ጊዜ ድረስ የተሰጠኝ አገልግሎት እጅግ አስደሳች ነበር። ልጄም ምንም ጤናማ ነን። የጤና ባለሙያዎችን ማመስገን ፈልጋለሁ። በልዩ ወረዳው በአንዳንድ ቀበሌያት እስከዛሬ ድረስ ያልተቀረፈው በህፃናት የሚፈጸመው ጎጂ ልማዳዊ ድርጊት በሆስፒታሉ በሚሰጠው የእናቶችና ጨቅላ ህፃናት ህክምና ላይ ከፍተኛ ጫና ያሳደረ መሆኑን ባለሙያዎች ይናገራሉ። ለአካባቢያችን ጎጂ ልማዳዊ ድርጊቶች የሚባሉ የእንጥል ማስቆረጥ ግግሌላም ነገሮች ይኖራሉ። እነኚህ ነገሮች ሲኖሩ ህፃናት በጣም ከባድ ደረጃ ላይ ደርሰው እዚህ ይመጣሉ ማለት ነው። በጣም የተቸገርንበት ጉዳይ ጎጂ ልማዳዊ ድርጊቶች ናቸው። ከዚህ በፊት አንዱ የነበሩ ልጆች ላይ ያደረግን ነበር። ከዚህ በፊት የነበሩ ልጆች ምንም አልሆኑም ይላሉ። ከዚህ በኋላ እንጥል ማስቆረጥ፣ ድድ ማስነቀል እነኚህ ነገሮችን ቢያቆሙና ጤነኛ የሆነ ህፃን ቢያሳድጉ። በእናቶችና ህፃናት ህክምና ክፍል ለሚሰጠው አገልግሎት የዘመናዊ ማሽኖች እጥረትና ብልሽት በከተማው ረጅም ጊዜ ያስቆጠረው የውሃ ችግር ተግዳሮት መሆናቸው ተጠቁሟል። ፕሬዚዳንት ወርመር የምትባል እቺ የህፃናት ማሞቂያ ነች። እሷ አለችን። ነገር ግን ሁለት ነው ያለችን። ግን ከአጎራባሽ ወረዳዎች በሪፈራል እኛ ጋር ነው የሚመጡት። ከታች አሁን በልዩ ወረዳ ደረጃም ሆነ ሌላ ሆስፒታል የለም። ጤና ጣቢያዎችም ከአቅማቸው በላይ ስለሆነ ወደኛ ነው ሪፈራል የሚልኩት። ይህም በምንልክበት ታይም ላይ አንዳንድ እጥረት ይገጥመናል። አራት አምስት ይመጣበት ጊዜ አለ። ከሌላ ቦታ እኛ ጋር ሰባት ስምንት ኖሮ ከዛም ሲመጣ በጣም የምንቸገርበት ሁኔታዎች ስላሉ እነዚህ ላይ የተወሰነ ሰፖርት የሚያደርጉን አካላቶች ቢኖሩ እዚህ አሁን ዴሊቨሪ ዋርድ አካባቢ ላይ ወልድ ክፍል ላይ በየቀኑ ነው እዚህ ወለደች ማጽዳት ነው። አንዳንዴ ትሮማ ኬስ ካለ ኤመርጀንሲ አካባቢ ላይ የሆነ ሰው ተጎድቶ ብዙ ሰዎች መጥቶ ከሆኑ በይበልጥ ሐሙስ ገበያ ቀን አካባቢ ላይ በቃ ውሃ እጅግ በጣም ገዝተን ማግኘት የማንችልበት ደረጃ ላይ እንሆናለን። ውሃ ላይ ያለ ነው እንደኛ ተቋም በጣም የተቸገርን። ለዚህ ለውሃ ጉዳይ እጅግ በጣም እንደ ተቋም ለእኛ ማነቆ የሆነ ነገር ስለሆነ መፍትሄ ቢፈለግልን